ነው የጎንደር ዘመነ መንግስት መውደቅ ዋናው ምክንያት የዘመነ መሳፍንት መነሻ ምክንያት የዩዋስ መገደል ምክንያቱም ሱል ሚካኤል መንገስ አይችልም ከሰለሞን የዘር አረጋደ ያጼ በካታን ወንድም ዮሐንስ ሁለተኛ ንግሶ ንጉሰ ነገስታችን ይሄ ነው ነገር ግን ከጀርባው ነው እንዳቦይ ስባት sultano የሚያሽከረክረው እሱ ስለነበረ ይሄን ንጉሰ ነገስታን ይቀበልም ብለው ያካባቢ ንጉሶቹ ራሳቸው ጦር ያዘጋጁ ደብዳቤ የተጻጻፉ ለ86 አመት እኔ ነኝ ንግስ እኔ ነኝ ንግስ አገሪቱ አይታወደም አታውቀው ጦር ውስጥ ገባች ያ ዘመነ መሳፍንት ይባላል ይሄን የምታዩት ማስቀጠላቅጦ በዛን ዘመን ጨዋ ደብተራ ባለጅ ነጋድራስ የተባለ የማህበር ክፍል የማህበረሰብ ክፍል ነበር ጨዋው ገበሬ ነው የመሬት ባላባት ነው ትምህርትም ክህነትም የለው ደብተራው ትምህርትም ክህነትም sultano ያለው ሊቃውንቱ ባለጅ ምን ነው ይሄን ያቆሙት ጥበበኞቹ ሸክላውን የሚሰሩት ብረቱን የሚያቀልጡት ሽመናውን የሚሰሩት ሁለመናው ማለት ቴክኖሎጂስቶቹ ባለጭ ይባላል ሌላው ደግሞ ያገርን ምርት ባህር ተሻግረው ውቅያኖስ አቋርተው ከሌላ ሀገር ጋር ኢኮኖሚ የሚያገናኙት ደግሞ ነጋድራስ ወይም ሲራራ ይባላል ቱርኮችና ግብጾቹ በደም ባጥንተው ስለነጡ ጨዋው የኩሩነት መለያ የነገስታት ዘመን እንዲመስል እነዚህኞቹ ከሚሰሩት ስራ ጋር ተለጥፎ እንዲንቋሸሹ ስድብ እንዲሰጥ ደርተራውን መተተኛ አባይ ጠንቋይ እንዲባል ብረታ ብረት የሚሰራውን ቀጥቃጭ ሸክላ የሚሰራውን ካይላ ቆዳ የሚሰራውን ፋቂ ሽመና የሚሰራውን ቆጤት በጣሽ ነጋዴውን መጫኛ ነካሽ በጥርሱ ይዞ እንዲያደርገው ስለሚጭን ማለት ልጆቹ በዛ ስም እንዲጠሩ የጨዋዎቹ ልጆች የነዛን እንዳያከቡ ልክ አሁን እንዳለ ነው ትውልዶች በዛን ዘመን የነበሩ ትውልዶች ሳያውቁት የተቀማቸው መስሏቸው ራሳቸውን ያቆሩ ያገነኑ መስሏቸው የግብጾቹና የቱርኮቹን ወሬ ተቀብለው ልጅነ ከመጫኛ ነካሽ ልጅ ጋር አላቆሙ ከቀጥቃጭ ግን አላቀሩ ያን የቻሉት እነዛ ጥበበኞቹ ያንተታ ወደ እርሻው ገቡ ያልቻሉት ደግሞ አገር ጥለው ልክ አሁን እንዳለ ነው ትውልደ ህዋትና ነጮቹ አመተው ሲሰጡ የዘር ፖለቲካ ሲሰጡ ተቀብለን እኔ አማራ ነኝ እኔ ኦሮሞ ነኝ ትግሬ ነኝ ግን ምንድነው ያተረፍነው እኔ ወንድም የለ መግደል ስራውን ሳይሆን ወይ የሚናገረውን ቋንቋ ወይ ማተቡን ወይ እምነቱን ወይ የመጣበትን አገር ብቻ ነው የሚፈልግ አንድ ሰው ለመግደል ተመልከቱ እንዴት አሁን ነፍሰ ጡር የለም ንጻ ልጅ አውጥተን እስከ መግደል ድረስ ጭካኔ የሰጠን ሰዎች አምሯችን ላይ የሰሩት ነው በዛን ዘመን የነበሩ አባቶቻችን ሳያስቡት ራሳቸውን ለማግነን ለማኮፈስ ወንድሞቻቸውን ስላቋሸሹ ይሄው ይሄን ከዛሬ 400 ዓመት በፊት የሰሩትን ጥበብ እኛ ቆመን እናወራለን ማስቀጠል ያቃተው ትውልድ ተፈጠረ መጨረሻ ላይ አጼ ቴዎድሮስ ተነስተው ዋና ዋና መሳፍንቶችን አሸንፈው 1855 ላይ ኢትዮጵያን አንድ አደረጉ ያ የዘመነ መሳፍንት ያለቀበት ዘመናዊ ኢትዮጵያ የተመሰረተበት በተለይ አጼ ቴዎድሮስ ተወልዶ ባደጉበት አካባቢ ግብጾችና ቱርኮች እየመጡ አሁንም ኢትዮጵያን የሚወጉበት ቦታ ስለነበረ ካንዴም ሁለት ሶስቴ በጦርነት ተሳትፈው ቆስለው የሚታጠቁት መሳሪያ ያዩ ስለነበረ ኢትዮጵያ በልጆቿ የተሰራ እንደ ቱርክ እንደ ግብጽ የረቀቀ የቴክኖሎጂ መሳሪያ ከሌላት ከነዚህ ሀገሮች ወረራ አትድንም ብለው ጋፋት ላይ ኢንዱስትሪ መንደር አቋቁሞ ሴፓስቶፖል ቴዎድሮስ የተባለ መድፍ አሰርተዋል። ዘጌ ፔንሱላ ላይ የመርከብ መስሪያ ኢንዱስትሪ ነበራቸው። ከእንግሊዞች ጋር ያጣላቸውም ይሄ ነው። ደብዳቤ ይጽፋሉ እንግሊዞች መሳሪያ ይልኩላቸዋል። እኔ መሳሪያውን ሳይሆን ጥበበኛውን ላኩልኝና በአገሬ ገበሬጅ በአገሬ አፈር በአገሬ እሳት አቅልጠው ሲሰሩ ያሳዩልኝ ያስተምሩልኝ ነበር። ለዚህ ጥያቄያቸው ግን መልስ አልተሰጣቸውም ነበር በተደጋጋሚ ይጽፉ። በዚህ የተነሳ እንግሊዝ መንግስታቶች የኢትዮጵያ መንግስታቶች ክብር የላቸውም በሚል የእንግሊዞችን ቆንስላዎች አሰሩ። እንግሊዞች እናስፈታለን ብለው ወታደር ሲልኩ እኛው ራሳችን ደግሞ አንዱ የእንግሊዞች ጋር ባንዳ ነው አንዴ የራሳቸው ሰዎች ጋር አብረው ሲወጣ አገሬ ሲጣፋተ ነው ራሳቸው ሰው ከዛ በኋላ